ሰብሉ ወንጌል ጋሻው እባላለሁ። የዓለም አቀፍ ፋሽን ዲዛይነር እና የሰብሉ ወንጌል የእርሻ ቦታዎች ባለቤት ነኝ። በወር 3 ሚሊዮን ብር እያገኘሁ ነው። ወደ ድሪምስ የመጣሁት ዳይትን ከሁለት ዓመት በፊት አውቀው ነበረ፣ ግን ወደዚህ የመጣሁት ንቃስ የሚል የባላገብ ቲቪ ላይ የሚተላለፍ የቤተሰብ ፕሮግራም ነበረ። እሱ ላይ ኢንተርቪው ሲደረግ ነው ያየሁት። ከዛ በኋላ ስሙን ያስኩኝና ዳይ ድሪምስ የሚለውን ዩቲዩብ ላይ ሰርች አደረኩኝ። ከዛ ብዙ ጊዜ እከታተለው ነበረ። ከዛ በኋላ አሜዚንግ ክላስን ተቀላቀልኩኝ። ክላስ ከመጀመሪያ በፊት 6 ጊዜ ወይም 7 ጊዜ ወስጃለሁ። ከዛ በኋላ 24ኛው ባች የነበረው እያሱ የሚባል ጓደኛ ነበር እና እሱ ነው ክላሱ እንድቀላቀል ምናምን ብዙ የሚመክረኝ ይነግረኝ ነበረ እና በዛ ምክንያት ነው 25ኛውን ባች የተቀላቀልኩት። ወደ ግጥም የገባሁት ትንሽ ቆየት ብሏል። ማለት ድሮም ቢሆን እጽፍ ነበረ፣ ግን አንድ ቀን ላይ ለሚኪ አንድ ግጥም ማቅረብ ፈልጋለሁ ምናምን ብዬ ነገርኩት እና እሺ ያለኝ አቀረብኩኝ። ከዛ በኋላ በተደጋጋሚ ግጥም የለሽም ወይም ምናምን እያለ ይጠይቀኝ ነበረ። ስለዛ በዛ ምክንያት ጧጧት ስነሳ ግሪንሺት ከጻፍኩኝ በኋላ ግጥም እሞካክራለሁኝ እና በዛ ምክንያት ነው መጻፍን ድጋሚ የጀመርኩት ማለት ነው። ህልም ህልም ብሎ ህልም አልሚ ሲለኝ በእንቅልፍ ዓለም ሆኖ የሚታይ ሲመስለኝ ምኑን አልማለው ቅዠት ነው ጉዞዬ በመቆም መተኛት ሆኖብኝ ኑሮዬ ብዬ አሰብኩና በጠባብ አይምሮ ራሴን ከትቼ ከትልቅ ሮሮ አዎ ህልም ነው ኑሮ ቅዠት የሞላበት በመቆም መተኛት ሰመመን በዝቶበት ብዬ ዘረዘርኩት ተረድቼው መስሎኝ ስለሚያወቅኩኝ ብዙ ተነተንኩኝ። ግን አይደል ወዳጄ የእንቅልፍ ህልም አይደለም በመተኛት ጊዜ መቾ ነው የሚታለም። ነገሩ እንዲህ ነው ቆመህ ባለህበት በነቃው አይምሮ በተገኘህበት ኑሮና ህይወትህ የሚለወጥበት ራስን ቀይሮ ቤተሰብ ይሄዳል ከቤተሰብ አልፎ ወደ አገር ይደርሳል አህጉርን ዓለምን ሁሉን ያዳርሳል። ስለዚህ ወዳጄ ትልቅ ህልም አስቀምጥ ከራስነት አልፎ ለዓለም የሚሰጥ። ትልቅ ህልም እንዲህ ነው ያንተነትህ ነገነት ነው የህይወት ማያ መነጽር ነው የአኗኗርህ መፈተሻ ማንነትን መገንቢያ ነው። ይህንን ግጥም ለመጻፍ ያሰብኩበት ዋነኛው ምክንያት ዳዊት ክላስ ውስጥ ሲያስተምር ህልም ህልም እያልኩ ሳወራ ብዙ ጊዜ አንዱ ተነሳና ህልም ማለት ተኝቼ ማልመው ነው ብሎ ጠይቆት ነበር እና በዛ ዙሪያ ስለሰማሁት እና ደግሞ በጣም ስላዝናናኝም ጭምር ነው የጻፍኩት። ሁለተኛው ግጥሜ ደግሞ አንድ መፈክር አለች ሁሌ የምንጠቀማት፣ ትልቅ ሀገር ነበርን ትልቅ እንሆናለን የሚል ማለት ነው። እና ይቺ መፈክር ውስጧን ብንፈትሻት ኔጌቲቭ ቃላል ኔጌቲቭ ሀሳብ አላት እና ከዛ ተነስቼ ነው ይህንን ልጽፍ ያሰብኩት። ዳዊት ድሪምስም በመጽሐፉ ላይ ገልጾታል፣ በደንብ ነው ያብራራው። እሱንም በማንበብ እንዲሁም ደግሞ ኢንተርቪው ሲደረግ በሰማሁት ቃል ነው ይህን ልጽፍ የተነሳሳሁት እና ግጥሙም እንደዚህ ነው። ሀገሬን አየኋት በፍቅር ታጅባ፣ ኢትዮጵያን አየኋት በሰላም ተከባ፣ በለምለሙ ወር ላይ መስከረም ሲጠባ። አይኖቼ እድለኞች ይህን ማየታቸው ከሚሆነው በላይ ሆኖ ሲታያቸው፣ ታሪክ ብቻ ሆኖ የቀረ ሲመስለኝ ያኔ እንዲህ ነበረች ብሎ ሲወራልኝ፣ አመንኩኝ በወቅቱ ተረት በምሳሌ አጣቅሶ ሲነግረኝ፣ ትልቅ ሀገር ነበር ትልቅ እንሆናለን እያለ ሲሰብከኝ። እውነት ነው ልክ ነው ብዬ ተቀበልኩት ሀገር በቃል ሲገል ቆሜ እያየሁት። ይገነባታል ብዬ ያሰብኩት ቃል ለካስ ሳይታወቅ በቁም አፍርሷታል። ትልቅ ሀገር ነበርን ትልቅ እንሆናለን የመካከለኛውን ለማን እንተዋለን። ድሮ የነበሩ ድንቅ አድርገዋታል ወደፊት ያሉትም ገና ያኮሯታል። አሁን ላይ ያለነው ምንድን ነው ስራችን ድርሻችን ምንድን ነው ኃላፊነታችን ብዬ ጠይቃለሁ። መጠየቅ ልምዴ ነው መንፈስ ያርፍልኝ መልስ እስካላገኘው። የሚጠይቅ ካለ መላሹ ብዙ ነው
ጥያቄው ግን ከመልሶቹ መሃል ትክክል የቱ ነው? ከብዙዎች ሁሉ ልቤን የመሰጠው ጥያቄን መልሶ ውስጤን ያስደሰተው ከመላሾች መሃል ዳዊትን አገኘው። በቃል ብቻ ሳይሆን በተግባርም አየው። ቃሉ ጥበብ ሆኖ ማስተዋል የሞላው ለጥያቄ ሁሉ በቂ ምላሽ አለው። እኔም ተጠግቼ በቃል ባልጠይቀው የውስጤን አውጥቼ በግልጽ ባላስረዳው በጦመረው ጽሑፍ ላይ አብራርቶ መለሰው። ልቤም ተረጋጋ፣ መልሱንም አገኘው ከስጋት የሚያድን ሆኖ ስለታየው። የጠየቅከው ሁሉ መመለሱ አይቀርም ምላሹ ቢፈጥንም ቢቆይ ቢዘገይም። ሀገሬ የምስራች ይኸው ላንቺ ያለኝ እረፍት አስገኝቶ በደስታ የሚያስቀኝ። ትልቅ ላደረጉሽ ምስጋናን ደርቤ የኋሊት ተጉዤ ያኔውን አስቤ የወደፊቶቹም አብዝተው ሲያከብሩሽ አይቼ ተጉዘው ተጉዘው የምናብ አይኖቼ ሀገሬ ትልቅ እንደነበርሽ ሁሉም የሚያውቀው ነው። ለዚህ ሞገስ ክብርሽ ዓለም ምስክር ነው። ታሪክ መስታወት ነው ወደፊትም ያው ነሽ። ኢትዮጵያ እንዳትረሺ አሁንም ትልቅ ነሽ ይሰኛል። ማስተላለፍ የምፈልገው መልእክት 2014 የኢትዮጵያ የምትነቃበት የንቃት ዘመኗ ነው ብዬ አስባለሁ። ምክንያቱም ዳይ ድሪምስ ስራውን ከአምስት ዓመት በፊት ጀምሯል። አሁን ደግሞ ፍሬውን እያየ ነው ነው እና እኔ ተለውጬበታለሁ በደንብ። ሀገሬም ደግሞ ትልቅ ቦታ ላይ ደርሳ የሀገሩ የዓለም ሁሉ ማማ ሆና እንደማየት እርግጠኛ ነኝ እና ሁላችንም ልንነቃ ይገባል። ማንነታችንን እኛነታችንን ማወቅ ያስፈልገናል። ከተራው ማንነት ወጥተን ወደ ድንቅ ህይወታችን ፈጣሪ እንደፈጠረን ድንቅ አድርጎ እንደፈጠረን እንደዛ አኗኗራችን ልንኖር ይገባል ብዬ አስባለሁ። እስካሁን ያለፍንበት ሁሉ የተራ ኑሮ ነበረ፣ ወይም ደግሞ እንስሳዊ ጠባይ ያለው ኑሮ ነበር ስናሳልፍ የከረም ነው። መብላት፣ መጠጣት፣ መተኛት፣ መነሳት፣ መሄድ፣ መራመድ፣ ይሄ ሁሉ እንስሳዊ ተግባራትን ነበር እስካሁን ስንፈጽም የነበረው። አሁን ግን ራሳችንን ማወቅ ይገባናል። ራሳችንን ስናውቅ፣ ራሳችንን ማን እንደሆን ስንረዳ የፈጠረን ፈጣሪያችን ማንን እንደሆን እናስታውሳለን እና አቅማችንን ይህንን ሁሉ ዓለማትን የፈጠረውን ፈጣሪ ይህን ድንቅ አድርጎ የፈጠረውን ዓለማትን ሁሉ ድንቅ አድርጎ የፈጠረውን ፈጣሪ እኛ ደግሞ በእሱ አርያና አምሳል መፈጠራችንን ስናስብ ምን ማድረግ እንደምንችል በዛው እናስባለን ማለት ነው። እና ድንቅ ነገር እናደርጉልኝ። ሁሉንም ማመስገን እፈልጋለሁ። የ25ኛ ባች አባላትን ሁሉ በደንብ ነው ማመስገን እፈልገው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በመቀጠል ሁለተኛ ደግሞ የድሪምስ ቲም አባላትን ሁሉንም ማመስገን እፈልጋለሁ። ቅን አገልግሎት አላቸው ሁሉም፣ ከአንተ ጀምሮ ካብርሽ፣ ራህዋ፣ ሮቢ፣ ቢኒ እንዲሁም ሚኪ። በጣም ነው አገልግሎታችን የምወደው። ሁሌም በምሰማራበት በምፈልገው ሙያ ላይ ሁሌ እንደናንተ አይነት አገልግሎት እንዲኖረኝ እፈልጋለሁ። ከዛ በተጨማሪ ግን ዳዊትን በጣም ነው የማመሰግነው። በህይወቴ አዲስ ምዕራፍን ከፍቶልኛል። ሁሌም ቢሆን ማለት ከጸሎቴ ቀጥሎ ዳዊትን እንዲጠብቅልኝ ነው ፈጣሪን የምጠይቀው እና አዲስ ምዕራፍን ከፍተህልኛል እና ምዕራፍ ውስጥ ደግሞ አብረን እንደምንጓዝ እርግጠኛ ነኝ። አመሰግናለሁ። ለሁሉም ቤተሰቦቼንም ሁሉንም የኢትዮጵያን ሕዝብ በሙሉ አመሰግናለሁ።